ሰውየው ካላወቀ ካወቀ በጣም ያገለግለዋል። ምክንያቱም ብቻኛው እዚህ ምድር ላይ ያለው ኃይል የፈጣሪ ኃይል ነው። ስፒሪት በዩ አላህ በዩ ክርስቶስ በዩ የሆነ ካለመኖር ወደ መኖር ይሄንን ዓለም ያመጣ የፍቅር የለውጥ የደስታ የስኬት ምንጭ ሆነ አምላክ አለ። የኔ መዳናለም ለዛሬ ቀን አመሰግናለሁ ስለው የምር ቀኑ ተመችቶኝ ሊሆን ይገባል። ቀኑን ወድጆ ሊሆን ይችላል። ይሄ ቀን ለኔ በረከቴ ነው ብዬ ሊሆን ይችላል። ውስጤ የሆነ ጥያቄ ኖሮብኝ ማለት ስላለብኝ ለልምድ ብሎ አይሰራ ማፍረስ ያለብኝ ለሚያስከኮሽ። ኦኬ፣ በሁለት አመትሽ እናትና አባትሽ እየተጣሉ ነው። አታቂም ያን ነገር ኮንሺስ አይደለሽም። ያ ነገር የዛሬ 20 አመት ከ20 አመት በኋላ ያስጨንቅሻል። አታርቂውም ያን ነገር እኮ ገባሽ? የሚያወጣበት መንገድ ሪሌሽንሺፕ ላይ ነው። ስለዚህ ሪሌሽንሺፕ ላይ ጥያቄ አለበት። የትኛውም ሪሌሽንሺፕ ላይ ዛሬ ሪሌሽንሺፕን ካፈረስከው ነገም በተመሳሳይ ሁኔታ ነው የምታፈርሰው፣ ከነገ ወዲያም በተመሳሳይ ሁኔታ ነው የምታፈርሰው። አት ዘ ሴም ታይም ደጋግመህ የምታስበው ነገር ትናንት ስላፈረስክበት መንገድ ነው። ቆመ ማሰብ ስትጀምር የሪሌሽንሺፕ ፍርሃት አለብህ ማለት ነው። የግድ ወደ ሁለት አመቱ ሄደ እናትና አባቴ እየተጣሉ ነው የሚለው ችግር ላይ መድረስ አለበት። አሁን ቆም ብሎ የማይወስን ሰው ወደ ፊት ለፊት ተራምዶ ሕይወቱን ለመፍጠር ያስቸግረዋል። ለብዙ ዘመን እኖራለሁ ብሎ ያሰበውን ታላቅነት መኖር አይችልም። ዲሲፕሊን ማለት የሚደብርህ የሚያስጠላህን የሚሰለችን ነገር ኮንሽስሊ ማድረግ ነው። አላማዬ ነው ብለህ የምታስበውን ነገር ነው ትሬን ማድረግ ያለ። መስረቅ ካልፈለግ፣ መዝረፍ ካልፈለግ፣ መዋሸት ካልፈለግ፣ አምላክን ዲቪናን መሸጥ ካልፈለግ ትክክለኛው መንገድ ስኬታም ማለት ነው። የአእምሮ ሀሳብ ሼፋቸው ማንያ ዘዋን እሸት አዲስ አበባ ኢትዮጵያ፣ ሰላምና ደስታ ጤና በያላችሁበት ለሁላችሁም ይድረስ። ለኢትዮጵያ ብርሃን የሬዲዮ ዝግጅት በአዋሽ ኤፍኤም 90.7 ምሽቱን በልዩ ሀሳብ ሊያበራ ተጀምሯል። በያላችሁበት ቦታ ሆናችሁ ስለምታደምጡን ከልብ አድርገን እናመሰግናለን። ማንያ ዘዋል ሸቱና ሰላማታ ላይ እንዲሁም ደግሞ ዮባ ቴክኒሽያናችንም ያው አዲስ ነው ቴክኒሽያናችን፣ ዛሬ አላወቅኩም ስሙን፣ በኋላ ጊዜ እናስታውቀዋለን። ችግር የለም እያለን ነው። እንደምን አለሽ? አለይ ሌላ ጊዜ አንቺ ስቱዲዮ ስለምትመጪ ነው አይደል? ያው ወድኛ ጋር ለዛ ነው። እኔ ዛሬ ገና ነው ያየሁት። ኤኒዌይ ሀይ ብየዋለሁ። እንዴት ነሽ? ይመስገን ሰላም ነው። ይመስገን እንዴት ወልክ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ህይወት በጣም ትሪት እያደረገኝ ነው። አሪፍ ነው። ቻሌንጅም አለ በረከትም አለ። እያደግኩ ነው። ዕለት ዕለት አዳዲስ ሰዎችን እያየሁ ነው። ደስ ይላል። በተለይ የሆነ ነገር ሰርተሽ ሰዎችን እንደመለወጥ እዚህ ዓለም ላይ የሚያስደስት ምንም ነገር የለም እና ያ ነገር ያስደስተኛል ሁሉ ጊዜ። ሁሉ ጊዜ አይ ላቭ ዳት። ያ ነገር በጣም ወደዋለሁ። ያ ነው ትልቁ ደስታ። ምንድን ነው የሚያስደስተኝ? ሁሉ ጊዜ ይጠይቃል። አም ሶ ሃፒ ላይክ እውነቴን ነው የምልሽ። እንደዚ አሮን ነው ሳምታይምስ ዊርድ ይሆንብኛል። ገባሽ? ዋ ለምንድን ነው ይህን ያህል በጣም ኮንፊደንት ይሁንኩት? ይህን ያህል በጣም ሰላም ይሰማኝ? ይህን ያህል በጣም ላይክ አንዳንድ ጊዜ በጣም ባለሀብት የሆኑ ሰዎችን ኮች አደርጋቸዋለሁ እና ባለሀብት ሰዎች ሪሊ ሳክሰስፉል ግን እዛ ጋር ሰዎቹ እርዳታ ፈልገው ነው እኔ ጋር የመጡት። ይህ ነው በእድሜ የሚበልጡኝ ሰዎች አሉ፣ እርዳታ ፈልገው ይመጣሉ። ውጭ ሀገር ትልቅ ነገር ያደረጉ ሰዎች አሉ። ግን ማን ይሰዋል? ምን ትላለህ? ገባሽ? ምን ይመስልሃል? አንተ ጋ የሆነ ያን ነገር ስትመለከች ያው እዚህ ምድር ላይ ያለሁት ለሰዎች ሶሉሽን ለመሆን ነው። ያ ነገር ሳላውቀው፣ ምክንያቱም ከዚህ ቀደም ትኖር የነበረው ወይ ገንዘብ ወይ ውጫዊ ስኬት ወይ ጥሩ ሴት ማግባት ወይ ህንፃ መገንባት ወይ ዝነኛ መሆን ተብለሽ ነው ያደግሽው። ግን ያ ሁላ ውሸት ሆኖ እነዛን ነገር የያዙ ሰዎች የውስጥ ችግር ኖሮባቸው አንቺ ጋር ሲመጡ ስታስተካክል ስታይ በጣም ደስ ይላል። በጣም ምርጥ ፖይንት አነሳ። መኖር የመጀመሪያው ነገር ማገልገል ነው አይደል? አዎ። የምታገለግልበትን መንገድ አግኝተዋል አንተ። እኔ ማገለግለው ባለኝ ነገር ነው፣ ያለኝ ደግሞ ይሄ ነው ብለሃል። በጣም ብዙ ሰዎች ያላቸውን በመፈለግ ላይ በሆነ መንገድ ሰክሰስፉል ይሆናሉ። ለምሳሌ ውስጣዊ ሰላምን ትፈልጋለህ፣ ግን አት ዘ ሴም ታይም ቢዝነስ ላይ ትገባለህ። ቢዝነስ ላይ በጣም የሆነ ሰክሰስ ይኖረሃል፣ የሆነ አቺቭመንት ይኖራል፣ የሆነ ደረጃ ላይ ትደርሳለህ። ግን የምፈልገው ነገር እስቲ ጥያቄ ውስጥ ነው ያለው። የሚፈልገውን ነገር ፈልጎ ደግሞ አግኝተው አገልግሎት ላይ የዋለ ሰው አለ። ለምሳሌ እኔ ጋር የሚመጡ ሰዎች የሆነ ነገር እንዳገኘው ስለሚያውቁ ነው
የስነ ልቦና ማካሪ ነኝ። ኮች አደርጋቸዋለሁ። ይሄ ነገር ላይ ነው የሚመጡት። ሌላ ነገር ላይ የራሳቸው ደሞ አላቸው፣ የራሳቸው ትግል አላቸው። ግን የሁሉም ነገር መሰረቱ ሜንታል ሄልዝ ነው አይደለ? ወይም ደሞ ይሄ ምንድነው? ህሊናህ ነው፣ አይምሮህ ነው የሚመራው ሁሉንም ነገርህን፣ ስፒሪቹዋሊቲን። ይሄን ሁሉ የሚያደርገው አስተሳሰብ ነው። በአስተሳሰብ የሆነ መንገድ ላይ ቆመሃል አንተ። ይሄ ነው የምሰጠው አገልግሎት፣ የምሰጠው አገልግሎት ነው የገባኝ ነው ብለሃል። በጣም እንደዚህ ኮንፊደንት ሆኜ አላቅም እውነት ለማውራት። ላይክ ከዚህ ቀደም መጀመሪያ ጊዜ ከልጅነቴ ጀምሮ ይህን ስራ ስራ ነበር። ኮንሽስ ባይሆንም ሰዎችን ረዳለሁ፣ ኢንስፓየር አደርጋለሁ። ኢነርጂያቸውን ሺፍት ማድረግ የኔ ነገር ነው። በቃ መማረር ሰው አልወድም፣ ትምህርት የሚፈራ ሰው አልወድም። የሆነ ፕሬዘንት ለማድረግ ምናምን ሲፈሩ ምናምን ሳይ ያናደኛል። ፈርቼ አላውቅም። ደፋር ነኝ ሳማው ማለት ፖሲቢሊቲን የማይ ሰው ነኝ። እና አሁን ብዙ ሰው ከማማከር የተነሳ ሳብኮንሽስ አእምሮዬ መንፈሴ ያውቀዋል። ለምሳሌ ትዳር የለኝም። ሰው ስለ ትዳር ሲያወራ ምን ማለት ነው ያለው? ገባሽ? ብቻ ውጭ ሀገር ሄጄ አላውቅም። ስለ ስደት ችግር ሲያወራው ምን ማለት ነው ያለብኝ? ማይ ኢነር አዌርነስ የውስጥ መረዳቴ ያውቀዋል። ኤንድ አንዳንድ ጊዜ ሰዎች ይቀኑብኛል። ሊትራሊ ምክር ሰጣቸዋለሁ፣ ይለወጣሉ። በተለይ እዚህ ሀገር ያሉ ወጣቶች አሉ። ዛሬም ከምናወራው ነገር ጋር በጣም ስለሚገናኝ ማለት ነው። በቃ ጨንቆኛል፣ ተስፋ ጥቻለሁ፣ እንዴት ነው ገንዘብ ማገኘው? እንዴት ነው ስኬታማ መሆነው? ይላሉ። ብዙ ሰዎች ስኬትን ያሳዱታል ያሳዱታል ያሳዱታል። ንፋስን እንደመከተል ይሆንና ሳይይዙት ይሞታሉ። እኔ ራሴ በራሴ ስኬታማ ነኝ ብዬ በማሰባቸው ነገሮች ስኬቴን መሳብ ነው የሳብኩት እንጂ ወደ ስኬቱ አልሄድኩም። እንዴት? ራሴ ላይ በመስራት፣ አእምሮዬ ላይ በመስራት፣ ስኪሌ ላይ በመስራት፣ ያለኝን ነገር በማዳበር፣ ሰው የሰዎችን ችግር በመቅረብ። ሁሉ ነገር አልችልም፣ የምችላቸውን ነገሮች ግን ራሴን አስተምሬዋለሁ። አሁንም እያስተማርኩኝ ነው። ምክንያቱም ትምህርት የሚያልቅ ነገር አለ። የዛሬ 50 ዓመት ብትመጪ የሆነ ትልቅ ሰው ከሆንኩኝ ራሴን እያስተማርኩ ነው ያለሁት። ስለዚህ ትልቁ ችግር ሰዎች ስኬት ሄደን የምንይዘው ነገር ነው ወይስ ወደኛ ስበን የምናመጣው ነገር ነው? ትልቅ ክርክር ነው። ሰዎች እንደ ማግኔት ናቸው። ስኬትንም ውድቀትንም የሚስቡት እነሱ ናቸው። ለምሳሌ እንበልና በወር 50 ሺህ ብር የሚከፈለው በወር 25 ሺህ ብር 15 ሺህ ብር 5 ሺህ ብር የሚከፈለው ሰው ዝም ብሎ አይደለም የሚከፈለው። እሱ ራሱ ላይ የሰራው ስራ አለ፣ የተዘጋጀው ዝግጅት አለ፣ የተማረው ትምህርት አለ። ያ ነገር ነው ለሱ ያንን ገበያ የሚስብለት። ቢዝነሶች ላይም፣ ፖለቲካዎች ላይም፣ ቴክኖሎጂዎች ላይም ስትመለከች ስኬትን የሚስቡ ድርጅቶች አሉ፣ የፖለቲካ ፓርቲዎች አሉ፣ የሚዲያ ተቋማት አሉ፣ ግለሰቦች አሉ፣ ወላጆች አሉ። ራሳቸው ላይ በመስራት ማለት ነው። ቅድም በጣም የሚገርም ፖይንት አንስተሃል። ስኬታማ የሆንኩበት ቦታዎች አሉ፣ ስኬታማ የሆንኩበት ሁኔታዎች አሉ። በጣም ብዙዎቻችን ነፍ መስል ነው ያለን፣ ነፍ ጡንቻ ነው ያለን። የሆነ ጡንቻ ነው የሚጠነክረው፣ ሌሎች ጡንቻዎቹ ደግሞ ማደግ ላይ ናቸው። አእምሯችንም ላይ እንደዛ ነው። ስሜት ላይ በጣም ጠንካራ የምትሆንበት ነገር አለ፣ አት ዘ ሴም ታይም ደግሞ ቶሎ የሚጥል ስሜት አለ። ሁሉም ነገር የራሱ ጡንቻ አለው። ከሆንከው ስትነሳ ነው፣ ካጠነከርከው ስትነሳ ነው አይደል መስራት የሚጀምረው። ያጠነከርከው ጡንቻ እኮ የራሱን የሆነ ማሳጅ ይፈልጋል። የጠነከረ ጡንቻ ሁሉ ደግሞ የራሱ ህመም ስላለው ማለት ነው። ስሜትም ስኬትም እንደዛ ነው። ኢነርጂ ነን ብለናል። ሀይል ነው የሰው ልጅ ሊትራሊ ሀይል ነው አይደል? ሀይል ደግሞ ተመሳሳዩ ነገር ነው የሚሰባው። ስለዚህ እኔ የጠነከርኩበት ወይም ስኬታማ የሆንኩበት ነገሮች እነዚህ ናቸው ብለህ የምታስብ ከሆነ እዛ ላይ መስራት ትጀምራለህ ማለት ነው። ስኬታማ የሆንክበትን ነገር ስታስብ ሌላ ስኬት ይዞ ይመጣል ማለት ነው። ስለዚህ ስኬት የሚመዘነው ከአንተ ፍላጎት አንጻር ነው። የራሱ የሆነ ፕሪንስፕል አለው፣ በተፈጥሮ ፕሪንስፕል አለው፣ ስፒሪቹዋሊ ፕሪንስፕል አለው፣ በሳይንስ ፕሪንስፕል አለው። ግን አንተ መመዘን የምትጀምረው ካለ ከሆነ ያለህ ይበዛል ማለት ነው። በጣም ብዙ ሰዎች ስኬታቸውን የሚመዝኑት የሆነ ሰው ስኬት ብሎ ካስቀመጠው ነገር አንጻር ነው። ያ ሰው ያስቀመጠው ለራሱ ነው። ለእኔ ስኬት ብዬ የምጠራው እኔ ነኝ። የአንተ ስኬት ላይሆን ይችላል፣ ግን እንዴት ነው የሚያድገው? እኔ አድጌበታለሁ ብዬ ከማስበው ነገር ስነሳ ነው ነገሩ ሊያድግ የሚችለው። ቢከዛ ሀይል ነን ብለናል። የምንስበው ነው የሚመጣው። የምንስበው ደግሞ በመሆን ነው። ነገሩ መሆን ትጀምራለን። የምንሆነው ደግሞ አንዳንዴ ከተግባር ባይጀምርም ከስሜት ነው መሆን የምትጀምረው። እንደ ባለ ሀብት ማሰብ ስትጀምር፣ ሀብት ያለው ሰው ስትሆን፣ መኒ ስኬርሲቲ ወይም ደግሞ ገንዘብ ይሄ ምንድን ነው? አሸመጥጠውም እንደ ቅጠል ይባላል እኮ አይደል? ኖ ሊትራሊ ገንዘብ የሚሸመጠጥ ነገር ነው፣ ግን የሚሸመጥጠው ከስሜቱ ስጀምር ነው። ገንዘብ የሚመጣ ነገር ነው፣ ስለዚህ ልሰራለት ነው። ስለዚህ ከስሜት ነው የሚጀመረው ማለት ነው። የገንዘብ ፍራቻቸውን ገና ሳይሰሩበት ቢዝነስ ውስጥ ቢገቡ ያ ቢዝነስ ሊያድግ አይችልም፣ ምክንያቱም ከስሜቱ ስለሚጀምር ማለት ነው። ልክ ነሽ። ስኬት ሳብጀክቲቭ ነው በጣም ማለት ነው። ለእኔ ለምሳሌ ስኬቴ ብዬ የምጠራቸውን ነገሮች ለሆነ ሰው ቅዠት ሊመስል ይችላል። ለአንድ ተማሪ ስኬት አንደኛ መውጣት ነው፣
ለገበሬ ማርስ ነው ለቴክኖሎጂስቱ እንደዛው ለወታደሩ ለፖለቲከኛው ሁሉም ሰው የራሱን ስኬት ዲፊኒሽን አንድ መንኩሴና አንድ የመርካቶን ነጋዴ ብታመጪ መንኩሴው ፈጣሪ ጋር መሆን ሰላም ደስታ ፍቅር ማየት ነው ያንኛው ደግሞ ብራን ሂውጅ የሆነ ገበያ ያለው ላይክ መጋዘን መክፈት ሊሆን ይችላል ይለያያል ማንንም ሰው ለኔ ስኬት ማለት ብፈልግ በቤቴ ቁጭ ብሎ መዋል ነው ብል ለምን ማኝ ነው ማንንም ሰው ማለት አይችልም አይገባም ዘጋ ገባሽ ግን ከዚህ ቀደም እንዳወራ ነው የውስጥ ስኬት አለ የውጭ ስኬት አለ ሁላችንም ኮመን የሚያረጋን ነገር የውስጥ ስኬት ነው ማንደራደርበት ነገር ሰላም ይስማሻል ወይ ፍቅር አለሽ ወይ ውስጥ ሻርፏል ወይ ደስተኛ ነሽ እኔ ሰላም ፈልጋለሁ ውስጤ እንዲያርፍ ፈልጋለሁ እንዲረጋጋ ፈልጋለሁ ይሄ ሁሉም ሰው ይፈልጋዋል ኮመን የሚያረጋው ነው which are you she what shall i maybe አንቺ ካሊፎርኒያ ሊሆን ይችላል መሆኑን ትፈልጊ እኔ አዲስ አበባ ሊሆን ይችላል አንቺ ሳይኮሎጂስት መሆኑን ትፈልጊ ትችያለሽ እኔ ሞቲቬሽናል ስፒከር መሆን ይችላል ይላል ዮባ ሜቢ የፊልም ሰሞን ይላያል ውጪው ላይ ስኬታችን እንደ ቀለማችን እንደ ጾታችን እንደ ሃይማኖታችን ይላያል አንድ የሚያደርገው የውስጡን ነገር ነው ስለዚህ ብዙ ሰዎች ስኬታቸውን መጻፍ ላይ አንብበው የሚያገኙት ይመስላቸዋል ስኬታቸውን ከዚህ ሬዲዮ ፕሮግራም የሚያገኙ ይመስላቸዋል ስኬታቸውን ከሰው የሚያገኙ ይመስላቸዋል ነው የለም ስኬታችሁን ቁጭ ብላችሁ የምትወስኑት እናንተ ናችሁ ብዙ ጊዜ ራሳችሁን ህይወት ስለማትወስኑ ግራ ያጋባችኋል ከእናንተ የበለጠ ብዙ ነገር የሚያውቁ ሰዎች ያሉ ስለሚመስላችሁ ቁጭ ብላችሁ ለብቻችሁ የምርምረውን ፈልገው ምን ማድረግ ነው ለኔ ለማን ያዘዋል ምክንያቱም ይሄ የኔ ህይወት ከሆነ ዘመጣውት የራሴን ህይወት ለመኖር ከሆነ ቤተሰቦች ያገባቸው መንግስት ያገባው ማንንም ምንም ያገባው ስመጣ ብቻዬን ነው የመጣሁት ስሞት ብቻዬን ነው የምሞተው ለኔ ትርጉም የሚሰጠኝ ነገር ዓለም ሁላ እብድ ቢለኝ እንኳንም አበርኩኝ ግን እኔ አቀዋለሁ ምን ይባላል ዓለም ሁላ ያደነቀሽ አንቺ ራስሽን ካላደነቅሽ ተሸናፊ ነሽ ራስሽን ያደነቅሽ ዓለም ሁላ ቢተችሽ አሸናፊ ነሽ ሰይሰውች ለብቻቸው ቁጭ ብለው በሚመጣው ዘመን ላይ መሆን የሚፈልጉትን ማድረግ የሚፈልጉትን መግዛት የሚፈልጉትን ማውራት መልበስ እነሱ ራሳቸውን ውስጣቸውን ህሊናቸውን መንፈሳቸውን የሚያበረታውን የሚያነቃቃውን ነገር የመጻፍ ወኔና ሐላፊነት መብት ያላቸው አይመስላቸው ሌላ ነገር ሲያሳዱ የሰውን ህይወት ኖሮ ይሞታሉ ያ በጣም ስኬታማ የሚባሉ ሰዎች የአደባባይ ስኬታማ የጓዳ በጣም ፌሊየር ናቸው ይሄ ስኬት አይባልም አሚን ሌሎች ሰዎች ላይ ውጪ ላይ ስትወጣ በጣም ብዙ ሰዎች በጣም ብዙ ህፃናት እኔ አንቺ አድነሽኛል አንተ አድነኛል እየተባለ ቤት ውስጥ ሲገባ ከልጁ ጋር ያለው ኮኔክሽን ተሳስታ ሌላ ሰው አባዬ ብላ የምትጠራ ከሆነ ወይም ተሳስታ ሌላ ሰው እማዬ ብላ የምትጠራ ልጅ ካለቻት ይሄ ውድቀት ነው ስኬት አይደለም ስኬት የሚጀምረው ጓዳ ውስጥ ነው የመጀመሪያው ነገር ሁለት ደግሞ በጣም ብዙ ሰዎች ጋር ያገኘሁት ነገር እንደሆነ ታውቃለህ ሂሊንግ የሚባለው ወይም ደግሞ በራስ መዳን የሚባለው ፕሮሰስ በጣም ብዙ ያቆ የመጀመሪያው ውስጥ ልድን የሚገባው በጣም ብዙ ነገር አለ ስኬት ከዛ ነው የሚጀምረው ልጅነትህ ሳይድን ትናንተ ሳይድን ያስከውን ነገር ሳረሳ ወደ ስኬት መሄድ አትችልም ምክንያቱም ፍቅር ይያልክ ውስጥ ያልዳነ ልጅነት ካለ ወይም ደግሞ ኢነር ቻይልድ በጣም ብዙ ቂም ውስጥ ካለ መጎዳቱን ካረሳው ያን ነገር ነው እኮ የምትሰበው ምናልባት በቃል ልትናገረው ትችላለህ እኔ በጣም ብዙ ኢንፎርሜሽን የሚያውቁ ሰዎች አቃለሁ እኔ አንዱ አይደል በጣም ብዙ ኢንፎርሜሽን አለኝ በማወቅ ደረጃ ኢንፎርሜሽኖች አሉኝ ግን ማወቅ ኢንፎርሜሽን ወይም ደግሞ በመረጃ ደረጃ ማወቅና ነገሩን መኖር ይለያያል ውስጥ የመጀመሪያው በፕሮሰስ ሊድን የሚገባው ነገር አለ ለምሳሌ ቁጭ ብለ መጠየቅ የሆነ ሰው መሆን ትፈልጋለህ ግን ያን ሰው ላለመሆን ያገድከው ያለው አንተ ነህ ያን ሰው ነው መሆን የምትፈልገው ግን ፕራክቲካሊ በድርጊት ያደረከው ያለው ነገር ከዛ ሰው ጋር ይገናኛል ስኬታማ ሰው ነው መሆን የምትፈልገው አርፍደ ተነስተ ስኬታማ ሰው መሆን አትችልም ስኬታማ ሰዎች ጧት ነው የሚነሱት ምክንያቱም ጧት ነው ህይወት የሚጀምረው ህይወት ሲጀምር ነው አንተ መንቃት ያለብህ የጧት ፀሐያቸው ሲያልቅ ለመሞቅ የሚወጡ ሰዎች አሉ። የጧትና የከሳ ፀሐይ አንድ አይደለም። ስለዚህ የጧት ፀሐይ ላይ ከሆነ ማምረጥ መፈልገው ጧት መነሳት አለበት ማለት ነው። እሱን ደግሞ የምታቀው ከራስ ጋር በማውራት ነው። ምን አይነት ሰው ነው መሆን የምፈልገው? ምን አይነት ሰው ነኝ? ምን አይነት ሰው በመሆን ነው መሆን የምፈልገውን ሰው እያጠርኩበት ያለሁት? ስለዚህ ሰው በራሱ አጥር ነው የሚኖረው። አጥርም መስበር የምትችለው ደግሞ አንተ ነህ። ምናልባት የሆነ ሰው በሆነ መረጃ ሊደግፍ ይችላል፣ በሆነ የህይወት ልምድ ሊደግፍ ይችላል። ግን መስበር የምትችለው አንተ መፍቀድ ስትጀምር ብቻ ነው። ያን መስበር ስትጀምር የተሰበረ ይሄ አጥራቸውን የሰበሩ ሰዎች ወደ አንተ መምጣት ይጀምራሉ። አጥራቸውን ሰብረው የሆነ አይነት ኢነርጂ ወደ ምድር ያወጡ ያሉ ሰዎች ኢነርጂያቸው ወደ አንተ ይመጣል። የሰው ልጅ እኮ ልትፍል ኢነርጂ ነው አይደል? በውስጥ ራስን እየወቀስክ ከሆነ መንገድ ላይ የምትሄደው ያን ኢነርጂ እየረጨህ ነው ማለት ነው። መንገድ ላይ የተናደደ ሰው ንዴቱን አንተ ጋር ነው የሚያወጣው፣ ምክንያቱም ያ ኢነርጂ አንተ ጋር ነው ያለው። ውስጡ ሴፍ የሆነ ሰው ምንም አይነት ነገር አይደርስበትም። ሌላው ነገር
ስኬትና የሆነ ላይክ ህይወትና የህይወት ሁኔታ ይለያያል። ኦሪጅናል ሁላችንም ስኬታማ ሰዎችንም ሰዎች የምታረምጡ ሰዎች ካላችሁ አልገባችሁ በህይወት መኖር ምን ያህል ትልቅ ስኬት እንደሆነ። መኖር ብቻ መተንፈስ ብቻ ነው አሜሪካ መኖር አይደለም፣ ብዙ ገንዘብ መያዝ አይደለም፣ ስኬታማ የሚባሉ ሰዎችን መሆን አይደለም። መኖር ብቻ እኔ ስኬታማ ነኝ ብዬ የማስበው ዋው ሰው ነኝ፣ እራመዳለሁ፣ እተነፍሳለሁ፣ እበላለሁ፣ እጠጣለሁ፣ አይ ዶንት ኬር በባስ ሄድኩኝ በባጃጅ ሄድኩኝ በቪ8 ሄድኩኝ አይ ዶንት ኬር ቁጥር አንድ ሆቴል ተዝናናው መንገድ ላይ በየአይነት በላው ሳምቡሳ በላው አያገባኝ፣ ሰው መሆኔ ብቻ መጀመሪያ ስኬት ነው። ያ ነው ፓወር የሚሰጠኝ። ማን ይዘዋል? ኦልሬዲ አሸንፋል። ኦልሬዲ መተንፈስ መራመድ መግባት መውጣት ጤናማ አስተሳሰብ መያዝ ቀደም እንዳልሽው በልብ ያለውን ያን የተበላሸ ልጅነት ያን መጥፎ ስሜት ያን የጨለመ ስሜት ማከብ ትልቅ ስኬት ነው። 90% ወይም 99% ልበል ስኬት ኦልሬዲ አልቋል። ውስጥ ሰላም ሲያገኝ ልብ ሲረጋጋ ፈጣሪ ጋር ስትገናኝ ደስ ሲል ደስ ስላለ ትኖራለህ። ለመደሰት መኖርና ደስ ስላለሽ መኖር ይለያያል። ስኬታማ ስለሆንሽ መኖርና ስኬታማ ለመሆን መኖር ይለያያል። ብዙ ሰዎች አንም ሸውዱት አንድ ቀን ይሳካልኛል አንድ ቀን ደስታለሁ አንድ ቀን ያልፍልኛል አንድ ቀን ይሉና ይሄንኛውን ምርጡን አዲሱን ቡቡን ቀን ያባክኑታል። ስለዚህ ምንድነው ህይወት ማለት ላይክ አሁን ይሄንን የሆነ ቦታ ቁጭ ብለው ከፈጣሪ እንደተላከ መልእክት አድርገው የሚያደምጡ ሰዎች አምሯቸውን አረጋግተው ጸጥ ብለው ሰውነታቸውን ልባቸውን ጸጥ አሰኝተው ምንድነው እዚህ ቦታ የሚወራው ይሆናል ከኔ ህይወት ጋር የሚገናኝ ነገር አለ ብለው የሚያስቡ ሰዎች በርግጠኝነት ውጪው ላይ የመሳካት ሂደታቸው 100% ነው። ያንቺ አንድ አላማ የውስጥሽን ስኬት ማረጋገጥ ነው። ቀደም እንዳልሽው ነው እንደ ሀብታም ፊልም ማድረግ እንደ አሸናፊ ጥሩ ስሜት መፍጠር እንደ ደስተኛ የሱ ይሄ ዓለም የሱ እንደ ሆነ ጥሩ ሰው ወደሱ እንደሚመጣ ጥሩ ደንበኛ ወደሱ እንደሚመጣ ሰዎች እንደሚወዱት ፈጣሪን እንደሚመስል አየሩ ንፋሱ ፀሐዩ ለሱ እንደወጣ አድርጎ ህይወት በኔ ላይ ይሆናልና ህይወት ይሆንልኛል። ይሄ ሬዲዮ ፕሮግራም እኮ ሰላምና ማነዘዋል ሳልከፍላቸው ያገለግሉኝ ነው ብሎ ማያስብና እጨነይ ሰው ምንም የሚያወሩት ወይ ደግሞ እስቲ ምንድነው የሚወራ ብሎ ማያደምጥ ሰው ይለያያል የሚወስደው ነገር ራሱ ማለት ነው። ስለዚህ ምንድነው ትልቁ ነገር የሚያልቀው ከውስጥሽ ነው። መሆን ሲባል እኮ ይልሽ ላይክ ሐሳብ አለ ድርጊት አለ ጠባይ አለ ወይም ደግሞ ዕውቀት አለ ድርጊት አለ ጥበብ አለ። ሰዎች በመንፈስ አሁን መሆን ይችላሉ። ለምሳሌ የኢትዮጵያ የመጨረሻው ደሃ ሰው ሊሆን ይችላል። በሐሳብና በስሜት በመንፈስ ደረጃ ግን የኢትዮጵያ ቁጥር 1 ባለሀብቱ ልጅ ሆኖ ራሱን ማየት ይችላል። አሁን ማለት ነው እንደ ሀብታም ልጅ ፊልም ማድረግ ይችላል። እንደ ስኬታማ ስሜቱን በውስጡ ከፈጠረ ሳይንስ እንደሚለው ሃይማኖት እንደሚለው ይሄ ዓለም የሱን ዓላማ ለማሳካት ይቀደዳል። ሰዎች ይመጣሉ፣ ሁኔታው ይመቻቻል፣ ትክክለኛ የሬዲዮ ፕሮግራሞችን አትራክት ያደርጋል፣ ህይወቱን ማኒፌስት ያደርገዋል ያ ሰው ማለት ነው። ግን መጀመሪያ መሆን መቻል አለብሽ። በህይወት የምናገኘው ያሰብነውና ያደረግነውን ነገር ሳይሆን የሆነውን ነገር ነው። ቅድም መኖርህ ነው ብለሃል። መጀመሪያ መተንፈስ፣ ዛሬ ላይ መፈጠር። ለዛሬ ያልታደሉ በጣም ብዙ ሰዎች አሉ፣ ግን አሁን ላይ በጣም ብዙ ሰው አይተህ ከሆነ ለመኖር ለመተንፈስ ማመስገን ብቻ ቅንጡ ነገር የሚመስላቸው ሰዎች አሉ። እዛ ላይ ነው እኮ የሚጀመረው። ለመተንፈስ ነው መጀመሪያ የምታመሰግነው። ላለው ይሰጠዋል እኮ ይባላል አይደል? ለህይወት ስታመሰግን ህይወት ነው የሚጨመርልህ። ለመተንፈስ ስታመሰግን ብሩህ የሆነ መተንፈስ ነው የሚጨመርልህ። ለአረማመድ ስታመሰግን የቀና አረማመድ ነው የሚሰጠህ። የመጀመሪያው ነገር ለመኖራችን፣ ዛሬ ላይ ለመምጣታችን፣ ለመተንፈሳችን ነው ምስጋና የሚጀመረው። እዛ ጋር ስመጣ ፈጣሪ የሚሸልምበት የራሱ የሆነ መንገድ አለው። ግን የመጀመሪያው ነገር ከህይወት ራስህን እንድገድብ አድርገህ የሆነ አይነት ድልድይ ሰርተህ የሆነ አይነት ካብ ሰርተህ at the same time ህይወት ለምንድን ነው ለእኔ የማይሆንልኝ ብለህ ትጠይቃለህ። ያን የሰራውን ድልድይ መጀመሪያ አፍርሰው። ወደ ብርሃን ለመሄድ የደረደርከው ነገር ሊፈርስ ይገባል። የሆነ ልጅ በጣም በልጅነቱ ቤተሰቦቹ ይሞታሉ። ኦልሞስት በ15 አመቱ ምናም ቤተሰቦቹ ይሞታሉ። ስለዚህ የሚያምነው ሰው አጣ። በጣም ባለሀብት ነበሩ ቤተሰቦቹና ቤተሰቦቹ ከመሞታቸው ከአንድ ቀን በፊት በካርታ የሆነ የካስል ቤተ መንግስት እየሰሩ ነበር። ጠረጴዛ ላይ ነበር ቤተ መንግስት የሚሰሩትና እነሱን ለማስተዋወስ በየቀኑ ያን ቤተ መንግስት ይሰራልና ከ15 አመት በኋላ በጣም ረጅም ሆነና ቤቱን ጋረደው።
ስለዚህ ቤተ መንግስቱን ሰርቷል። አዲስ ሰራተኛ ይቀጥራል ለቤቱ የምታገለግለው ሰራተኛና ቤት ያጸዳች ያን ካስተል ወይም ደግሞ ያን ቤተ መንግስት አፈርስበታለች። በጣም ተናዶ ሲመጣ ቤቱ ሁሉ ይጨለማ ነው። ሲገባ ፀሐይ ገብቷል ወደ ቤቱ። ንዴቱ ሲያልቅ ነው ያየው። የገነባው ካስተል ወይ የገነባው ቤተ መንግስት በመስኮቱ በኩል የሚገባውን ፀሐይ ሙሉ ለሙሉ ጋርዶት ቤቱ ሙሉ ጨለማ ነበር። ያጸደዋል ግን የቤቱን ንጣት እንኳን አያቀውም ነበር። በጣም ብዙዎቻችን በህይወታችን የገነባነው የሆነ ነገር አለ ፀሐዩን ይጋረደብን ማየት የምንፈልገው ኢቨን ቤታችን ውስጥ ያለውን ጥሩ ነገር ነገር የለም። سنፈጠር ነው በዛ ስቴት የተፈጠረ ነው ደስተኛ ሆነን የተፈጠረ ነው سنፈጠር ነው ፍሳሃውን እኔ የተፈጠረ ነው سنፈጠር ነው ግን سنኖር በህይወት በሁኔታዎች የሰራናቸው የሆኑ አጥሮች አሉ። ብርሃን እንዲጋርድብን አድርገን ያን አጥር ከማፍረስ ነው የሚጀምረው። አጥሩን ስታፈርስ ፀሐይ ይገባል። ፀሐይ ደግሞ የራስዎ የሆነ ሪፍሌክሽን እኮ አላት አይደል? ቤት ውስጥ የምፈጥረው የራስዎ የሆነ ብርሃን አላትና ብርሃን ስገባ ብርሃን እንዲስብ የሚያደርጉ ውስጣችን የተቀመጡ በጣም ብዙ ነገሮች አሉ። ልባችን ብርሃን ነው የሚያምርበት ግን መጀመሪያ ልታፈርሱ የሚገባ ብሎኬጅ አለ። ሰዎች አይ ዶንት ኖው ዛሬ ለምሳሌ አንድ እስራኤል ሀገር ያለች ደንበኛ ነበረችኝ። ከዚህ ቀደም አስተምራያት ወደ ኢትዮጵያ ለመምጣት ወስናለች። በቃ ኮቺንግ ፕሮግራሙን ጨርሰን ንገራርሙ ነገር ነው ሀፕን ያደረገባት። ወደዚህ መጣ ምን መስራት እንዳለባት አላወቀችም። እስራኤል ሀገር ሶቤት ነው ተቀጥራ የምትሰራው። ምንድነው እስቲ የተቀጠርሽበት ቤት ምንድነው? ድንገት አላቀማመሮይ ላይ ለምን የኮንስትራክሽን ቢዝነስ አጀምር ይማልኳት ማለት ጠየቅኳት እንጂ የተቀጠርሽበት ቤት ያሉ ሰዎች ምንድነው የሚሰሩት አልኳት። እነሱ ቤት ነው የሚገነቡት አለችኝ። ያው ለምን ታዲያ ኢትዮጵያ ምትሽ ቤት የሚገነባ ቢዝነስ እንዴም ደስ ይለኛል እኮ ቤት ነው አለችና እስቲ ጠይቂያቸው ከነሱ መማር ጀምር ያልኳት። ከነሱ ስትማር ከነሱ ጋር ስታወራ ሰዎቹ ኢትዮጵያ ሄደሽ ምትገነቢ ከሆነማ የኛ ፓርትነር መሆን አለብሽ እኛ ኤክስፓንድ ማ በቃ ኤክሳይትድ ወይኔ ማሬ ዘዋል እንዴት ነው ያላሰብኩት 9 አመት ሙሉ ስኖር እዚህ ሀገር ምን አለ እንደዚህ ባስብ። እሷ ራሷን እንደ ጽዳት ሰራተኛ አድርጋ ስለምታስብ እንደዛ ነው እሷን ያየው። ከፍ ብላስ ይወዷታል በጣም ነው የሚያፈቅሯት። ከፍ ብላስ ታስብ ከፍ አደረባት። በቃ ጨርሻለሁ ያው ኢትዮጵያ መጣለሁ አለችና ወሰነች። የተወሰኑ ነገሮችን ኮቪድ ምናምን ነበረ ግን ዛሬ በጣም ተጨንቃ ደወለች። ወደ ሀገር ቤት መምጣት ፈልጋለሁ ልቤ ሂጂ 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 ይለኛል ግን በቃ ሶሻል ሚዲያ ላይ የማየው ዜና እንትና ሞተ በጩቤ ተወጋ ቤተሰቦቿ ስለውላ አትምጪ ምርጫው ገና ይላለሁ። ማንን ነው የምትሰሚው? አልገባሽም ኢትዮጵያ ምን ያህል ገነት እንደሆነች። የምትሰሙት ሰዎች ደንግጡ። ለአብዛኞቻችሁ ሲኦል ናት ኢትዮጵያ። ሲኦል አይደለችም፣ የዓለማችን ቅድስት ገነት ሀገር ናት። ግን አእምሯችሁ ውስጥ ሲኦል የሆነ አስተሳሰብ ካለ ኢትዮጵያ ለእናንተ የሚሆን ቦታ የላት። አልገባችሁ ምን ያህል ደስተኛ ሰዎች እዚህ ሀገር ላይ እንዳሉ? አልገባችሁም የፈለጉትን በልተው ጠጥተው ነርተው ደስ ብሏቸው የሚኖሩ ሰዎች አሉ። እናንተ ገና ላልመጣው ምርጫ እያበዳችሁ ነው። የሆነ ሰው ሆነ ሲባል መጥፎን ነገር አጉልታችሁ ታያላችሁ። የኢትዮጵያ የዓለም ችግር ይሄ ነው። አስተሳሰባችን ገልበጥ አድርገሽ ተመልከች። እኔ ብዙ ቢዝነስ የሚሰሩ ሰዎች አውቃለሁ እዚህ ሀገር ላይ። ምርጫ ኖረ አልኖረ፣ ጦርነት ኖረ አልኖረ፣ ሰዎች አለቀሱ አለቀሱ፣ ኢትዮጵያ ውስጥ የሚያሸንፉ ሰዎች እያሸንፉ ነው። እንደ መንጋው አይደለም፣ አይንጫጩም፣ አይጮም፣ ዜናውን እያዩ አይወስኑም። ልባቸውን ነው የሚያዩት፣ አምላክን ነው የሚያደምጡት። ማንን ነው የምትሰሚው አንቺ? ልብሽ ምን? ልቤማ ሂጂ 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 ነው የሚለኝ። ልብሽን ስሚ። ሲጀመር ኢትዮጵያ ጥሩ ስለሆነች አይደለም አንቺ እዚህ መጥተሽ የምትኖሪው፣ ኢትዮጵያን ጥሩ ለማድረግ ነው። ሰዎች መንግስት፣ ኢትዮጵያ፣ ሀገር ወይም ከነሱ ውጭ ያለው ነገር ይመስላቸዋል የህይወታቸውን ዕጣ ፈንታ የሚቆጣጠረው። አልገባችሁም? የዓለማችን ቁጥር አንድ አለማወቅ፣ ቁጥር አንድ አለማወቅ። ኤቢሲዲ አለማወቅ አይደለም፣ ገባሽ? ቁጥር አለማወቅ አይደለም፣ ቢዝነስ እንዴት እንደሚሰራ አለማወቅ አይደለም። የዓለማችን ቁጥር አንድ አለማወቅ የህይወቴን ዕጣ ፈንታ እኔ እንደምፈጥር አለማወቅ ነው። የኔ ሐሳብ፣ የኔ ስሜት፣ የኔ ድርጊት ጠባይ፣ የኔ ኮንሽስነስ ፕራይመሪ ኮዙ እኔ ነኝ። በህይወቴ ሰርቷል። ስለ እኔ ያለኝን ግምት ሳስተካክል፣ ስለ ገንዘብ ያለኝን ግምት ሳስተካክል፣ ስለ ሚዲያ፣ ስለ ህይወት ያለኝን ግምት ሳስተካክል፣ በእውነት አይኔ እያየ ህይወቴ እንደዚህ ተስተካከለ። ዊች ኢዝ መጽሐፍ ቅዱስ ላይም ቁርአን ላይም ሳይንስ ላይም ብትሄዱ የሚወራው ነው። እናንተ ራሳችሁን ካለወጣችሁ ኢትዮጵያ ተለወጣለሁ ብላችሁ የምታስቡ ካላችሁ ሳትለወጡ ነው የምትሞቱት። መንግስት ተለወጣላችሁ፣ ተለወጠ። ይኸው ሁሉም አይነት መንግስት እኮ አየን ኢትዮጵያ ውስጥ። ዲክታተሩም ነበረ፣ ዲሞክራቲውም ነበረ፣ ምናምንም ነበረ፣ ንጉሳዊም ነበረ። ሀገሪቱ ተለወጣለች? አልተለወጠችም። ለምን አትለወጠው? ሰይጣኑ አልተለወጠም። ማን ነው? የኔ አስተሳሰብ ነው፣ የሁላችን አስተሳሰብ ነው። ያ አስተሳሰብ ካልተለወጠ በስተቀር እባካችሁን አትጩ፣ አትቃጠሉ፣ አትበዱ፣ መንግስት ላይ ጣታችሁን አታድርጉ።
እናንተ ላይ አድርገው እኛ ጋር እኮ አይደለም ኢትዮጵያ ውስጥ መሆነ ብቻ እኮ አይደለም ካንተ ውጭ ያለው ዓለም የሆነ ዩኒፎርም ለብሶ አቀመኝ ነው ሁሌም ይቀያየራል ምናልባት የሚቀያየረው በፖለቲካ ሊሆን ይችላል ቀጣይ ደግሞ በኢኮኖሚ ሊሆን ይችላል ቀጣይ ደግሞ በሶሻል ስታተሳችን እየተቀየረ ሊሆን ይችላል ኤኒዌይ ግን ከኛ ውጭ ያለው ዓለም የሆነ ዩኒፎርም ለብሶ አያውቅም የሆነ ተመሳሳይ መልክ ይዞ አያውቅም ሁሌም መልኩ ይቀየራል ምድር ላይ የማይቀየረው ነገር ለውጥ ነው ይባላል እኮ አይደል ኮንስታንትሊ ለውጥ አለ ግን ትልቁ ነገር ምንድነው ሰዎች የውጭ ተጽኖ እነሱን እንደሚጎዳቸው ካወቁ አትሊስት አንድ አይነት ተጽኖ መፍጠር የሚችላል ውስጣቸው እንዳለ ሊያቆይ ይገባ ነበር ነው በጣም ትልቁ ነገር ተጽኖ የምትቀበል ከሆነ ደስ ታይም ተጽኖ መፍጠር የሚችል ነገር ተሰጥቷል ማለት ነው ሁለቱም ኃይል ያስወጣል ተጽኖ መቀበልም ተጽኖ መፍጠርም ኃይል ያስወጣል ለመልካም ነገር ወይም ለምፈልገው ነገር ጠጠን መጣል ከጀመርክ ማየት ለማፈልገው ነገር ጊዜ አይኖርህ ምክንያቱም ለምፈልገው ነገር ጠጠር እየጣልክ ነው ምፈልገው ነገር ኢትዮጵያ እንድታድግ ከሆነ ቢዝነስ ላይ ነህ ወይም ሰዎች ላይ እየሰራህ ነው ወይም መልካምነትን በተግባር እያሳየ ነው ኤኒዌይ ጠጠር እየጣልክ ነው ለምፈልገው ለው ጠጠር እየጣልክ ነው ጠጠር የሚጥለው ጋር ከሆንክ ያንተ ግሩፕ እዛ ውስጥ ከሆነ የተጣለ ጠጠር ከሚያፈርሱ ሰዎች ጋር ሐሳብ አይገናኝም ኢነርጂ ነው የሰው ልጅ ኃይል ነው ኃይልን ወደዚህ ቀይረዋል ወደ ጌትነት ቀይረዋል ውስጥ ማሳደግ ሲጀምር ፈጣሪን ስጠይቀው እስትንፋስ ነው የሰጠህ እኮ መተንፈስ ሰጥቷል ህይወት ነው የሰጠህ የምትጠይቀው ነገር አይወዳደርም ከህይወት ጋር ሰላም ነው እየጠየቀ ያለው which is ተፈጥሮን ማለት ነው አፈጣጠረን ነው መጠይቀውና ተፈጥሮ ተጽኖ ለመቀበል በጣም ብዙዎቻችን ክፍት ነን ከኛ ውጪ ላለው ዓለም ምክንያት ለመስራት በጣም ክፍት ነን በተሰበይ ተናንቴ ሀገሪቱ ያለችበት ሁኔታ ኢኮኖሚ ተቀጥሮ መስራት ስራ የለም እኔ ጋር አለ ያ ምክንያት አለ አንተም ጋር አለ የሆነም ሰው ጋር አለ ግን at the same time ደሞ ትልቅ ተጽኖ ከሚፈጥሩ ሰዎች ጋር አለ ካምፓኒ እየሰሩ ካሉ ሰዎች ጋር አለ ካምፓኒ ላይ የሄዱ ስራ ከሚያጡ ሰዎች ጋር እኩል አይነት ተጽኖ የመፍጠር ሁኔታ አለ ግን መስራቱ ቀላል አይደለም ያን ሰው መሆን ካምፓኒ ከሚሰራው ሰው ጋርና ካምፓኒ ላይ ሄደ ስራ የምታጣው ሰው ሁለታችሁም ስለራሳችሁ የምታስቡት ነገር ነው በውጭ ያወጣችሁ ያላችሁት ነገር እኔ የማስበው ተቀጣሪ መሆን ነው ተቀጣሪ መሆን ነው ለኔ የሚገባኝ እዚህ ካምፓኒ ውስጥ ስራ ካገኘው ያቺነች እኔ ህይወት ብለካሰብ በዚህ ልክ ነው የሚሰጠ መዳፍህን በዘረጋህበት ልክ ግን መዳፍህን ለመዘርጋት የመጀመሪያው ነገር ለተጽኖ ነው የምዘረጋው ወይስ ያን ነገር ለመቀበል ነው ሁለቱም እኮ መዘርጋት ይጠበቅባል አይደል ሁለቱም አይምሮን ክፍት ማድረግ ይጠበቅባል ግን የትኛውን ነው እየተቀበልክ ያለው ነው ከምንም በላይ ደግሞ ከኛ በላይ የሆነ ኃይል አለ አመንክበትም አላመንክበትም ስሙን ማንም ብለ ብትጠራው አለ እግዚአብሔር በለው አላህ በለው የዩኒቨርስ ኃይል በለው ብቻ ግን ከኛ በላይ የሆነ ኃይል አለ ያ ኃይል አንተ ሊያገለግል ነው እዚህ ያለው ግን ፈጣሪ ልጠይቀው ነው እዚህ ያለው የምትጠይቀው ነገር ምንድነው ለመጠየቅ መብቱ እንዳለ ታቃለህ ወይ ነው ፈጣሪ ይሰራል ፐርፌክት ነው ኢትዮጵያም አለ አሜሪካም አለ ጨረቃ ላይም ብትሄዱ አለ ሲኦልም አለ ገነትም አለ ግን ትልቁ ጥበብ እኮ ያኮ ነው ሰዎች ፈጣሪን እኮ ነው ባልሆነ መንገድ እየተጠቀሙት ያሉት ፈጣሪ ቢ ሁሌ እንዳደረገ ነው ሁሌ እንደሰራ ነው ሁሉ ጊዜ ለዋለው ይሄ ኤሌክትሪክ ምግብም ያበስላል ሰውየውንም ሊያበስል ይችላል ሰውየው ካላወቀ ካወቀ በጣም ያገለግለዋል ምክንያቱም ብቻኛው እዚህ ምድር ላይ ያለው ኃይል የፈጣሪ ኃይል ነው ስፒሪት በይው አላህ በይው ክርስቶስ በይው የሆነ ካለመኖር ወደ መኖር ይሄንን ዓለም ያመጣ የፍቅር የለውጥ የደስታ የስኬት ምንጭ የሆነ አምላክ አለ ከዛ አምላክ ጋር እኮ መግባባት ጥበብ እኮ ነው በሚያሳዝን ሁኔታ ሃይማኖቶቻችን ስለ ጸሎት ያስተምራሉ እንዴት ጸሎት መደረግ እንዳለበት አያስተምሩ እንዴት ነው ጸሎት ማድረግ ያለበት እያማረረ እየተበሳጨ እየተቃጠለ ልብ ውስጥ ሁሉ ማሳብ ያስገባ ጸሎት አረጋለሁ ቢል ነው ግራ ታጋባው ፈጣሪ ጥያቄው ምንድነው ሁኔታው ከየት ነው የሚመጣው የኢትዮጵያ ድህነት ምንጩ የቱ ነው የት ጋር ነው ሪሊ መንግስት በእውነት አይደለም መንግስትም ቢሆን መንግስት የኛ ንጽብራቅ ነው ከኛ ቤት ውስጥ የወጡ ሰዎች ጠቅላይ ሚኒስትር ሚኒስትር የከፈለ የክፍለ ከተማ ሰው ናቸው ነጋዴዎች አይደሉም እመኑ ነጋዴዎችም ከኛ ቤት ነው የሚወጡት ፖሊሶችም አይደሉም እነሱም ከኛ ውስጥ ነው የሚወጡት አንዲት የተለወጠች እናት ብትኖር የተለወጠ ጠቅላይ ሚኒስትር ፖሊስ ባንከር ጋዜጠኛ ተሰጣናለች አንዲት እናት ብትኖር እኮ ነው ገባሽ በጣም የነቆ ወላጆች ቢኖሩ ዓለምን የሚቆጣጠሩ ጻናትን ቢያሳድጉ የዛሬ 20 አመት የተለወጠች ሀገር ማየት እንችላለን ሰዎች ይሄንን ስለማያውቁ የራሳቸውን አቅም ስለማያውቁ የማልፈርድባቸው አልተነግራቸው ምን አይነት አደገኛ እምነታቸው ሐሳባቸው ፓወርፉል እንደሆነ አልተነግራቸው የሚያውቁት ነገር አለ ስለራሳቸው ግን 0.5 አያውቁም አይዲያው የላቸው ምን ያህል ሀብትን የሚፈጥር ቢዝነስ የሚፈጥር ፖለቲካን የሚያሻሽል ዓለምን የሚለውጥ ኃይል እነሱ ውስጥ እንዳለ ብዙዎች አያውቁም
ከዚህ ተነሳ ተፍቷል የኔ ጥያቄ ሰዎች ከናንተ ወጪ ስትማሩ ስትናደዱ ስትበሳጩ ራሳችሁን ኃይል ስታሳጡ ስንት ዘመን ኖራችሁ የመጀመሪያው ጥያቄ ለራሳችሁ ታማኝ ሆነው ይመልከቱ እኔ ለምሳሌ አስተውሳለሁ አብዛኛውን የዮቴን ክፍል ሳማርር ነበር የሆንኩት የኢትዮጵያን ፊልም አይነ ፊልም ሰሪዎችን አማራለሁ የሬዲዮ ፕሮግራሙን አይነ አዘጋጆቹን አማራለሁ ፖለቲከኞቹን አይነ አማራለሁ ጽፌ ታስረ ያቃለሁ ከባሽ ሰዎች ሁሉ በቃ እቺ የተረገመች ሀገር እቺ የተበላሸች ሀገር እቺ ማትረባ ሀገር ከባሽ በቃ ማወራው ነገር መርዝ ነው የሚወጣው በቃ ስለ ኢትዮጵያ አንድ ጥሩ ነገር አላወራም አንድ ልክ ብዙዎች እንደሚያረጉት ማለት ነው ዋው ህይወት ያልተለወጠም ድህነት የበዛ ስቃይ የበዛ ተንከራትትኩኝ ታመምኩኝ የሆነ ጊዜ ላይ መጽሐፍ ሳነብ የሆነ የቶኒ ሮቢንስ መጽሐፍ አለ ማኒ ማስተር ዘ ጌም የሚልና የዓለማችንን ባለሀብት ቢሊየነር 50 ሰዎችን ኢንተርቪው አድርጓል ፋይናንሻሊ ጂኒየስ የሆኑ ሰዎች ፋይናንሻሊ ጂኒየስ ናቸው ብለው 2008 እና 2009 አካባቢ ፋይናንሻል ክራይሲስ ነበር ዩሮፕና አሜሪካ አካባቢ ማለት ነው ከዛ በኋላ በጣም እልህ ይዞት ነው የዓለም ህዝብ ስለ ገንዘብ ማወቅ አለበት ብሎ ዓለማችን ላይ ሁሉ ያተረፉ በጣም ስለ ገንዘብ የሚያቁ ስኬታማ ሰዎችን በየቤታቸው ይሄደ ነው ኢንተርቪው አድርጎ መጻፍ ነው ያወጣው እዛ መጻፍ ላይ የብዙ ሰዎች እንግዲህ በቃ እግዚአብሔር ፍለፊት ላይ አመጣልኝ አየማን ይዘዋል እነዚህን ሰዎች አንብባቸው እያቸው ታሪካቸውን ተመልከት እነዚህ ሰዎች ጋር የህይወት የገንዘብ ሚስጥር አለ የስኬት ሚስጥር አለ ኦኬ ምንድነው እነሱ የገባቸው ነው ያልገባኝ ቀላል ጥያቄ አልገባሽም ያብዘኞቹ መነሻ ድህነት ነበር ረሃብ ነበር ከኔ የበለጠ ስቃይ ውስጥ ነበሩ ተደብድበዋል ተቀጥቅጠዋል ከዚህ ያንን ጨለማ ነው ገልብጠው ወደ ሀብት ወደ ስኬት ወደ ተጽዕኖ ወደ ሌጋሲ ያመጡት ያው ማን ያዘዋል ሊትራሊ እግዚአብሔር አምላክ እዚህ ሲኦል ውስጥ ጨምሮ እንድትማር እንድታቅ ያንን ነገር ገልብጠው ለራስም ለዓለምም ብርሃን እንድትሆን ነበረ ግን በማማረር ያበላሽው ከኔ ሰዎች የሆነ ነገር ተማር እንዴት ነው ላይፍን መለወጥ ያለብህ ማመስገን የሀገሪቱን የሰዎችን በጎ ነገር ማየት ይቻላል ማለት 99 መጥፎ ነገር ካለኝ አንድ ብርሃን ካለች ያችን ይዤ ሳተኩል ያቺ ያደገች ትመጣለች ተመልከች ዜናውን ተመልከች ሶሻል ሚዲያው ተመልከች ጓደኞችሽ ምን እንደሚያወሩ ሁሉም ያወሩት ስለ ኑሮ ውድነት ስለ ችግር ምርጫው ስለሚያመጣው ኔጌቲቭ ተጽኖ ስለ በሽታው ስለ ኮሮናው ስለ መጥፎ ነገር ብቻ ያወራሉ ያ መጥፎ ነገር በህይወታቸው ውስጥ እንደ ማግኔት እየተሳበ ይመጣና ላይፋቸውን ይገድባል ያ ግን ማንነት ፕሮሰስ ነው በሂደት ውስጥ ነው መታመጣው እስከዛሬ ያለንበት ነገር በፕሮሰስ ነው ያመጣው ለምሳሌ ነኝ ዜና ማዳመጥ ካቆምኩኝ ኦልሞስት አንድ አመት እየሆነኝ ነው ምክንያቱም አንድ ኢነርጂ ወደ አንተ እየተቀበልክ ኢነርጂው አፌክት እንዳያደርገው ወይም ተጽኖ እንዳይፈጥርብህ ማድረግ አትችልም ከባድ ነው ሐሳብ የራሱ የሆነ ተጽኖ አለው በየቀኑ ያን ያየ መታገል አትችልም ስለዚህ በህይወት ልታፈርሰው የሚገባ የሆነ ግንድ አለ የትኛውን ግንድ ነው ማፍረስ ያለብኝ ከግንዱ ነው የምንጀምረው ግንዱ ፊልተር አይተቀምጦ ፀሐይ ብትወጣም ስለማታያት ማለት ነው ስለዚህ ፀሐይዋን እዩ እኮ ነው ያለን ያለ ነው ኢትዮጵያ ውስጥ ስትል ፀሐይ አለ የምታበራ ፀሐይ አለች የፈጣሪ በረከት አለ በጣም ደግ ሰዎች አሉ ያለ ምክንያት ፈገግታ የሚለግሱ ሰዎች አሉ አገባቸውን ብለህ እንኳን ተታቸው እንዴት አደርክ የሚሉ ሰዎች አሉ። እግዚአብሔር ይመስገን ብሎ ጎንበስ ብሎ እንዴት ነሽ የሚል ትልቅ ሰው አለ። እድሜ ሳይገድቡ ኮፍያውን የሚያወልቅልህ ሰው አለ። ያ ደግነት ነው። ይሄ ደግነት እንድቆጥረው ግን መጀመሪያ የገነባውን ነገር ልታፈርሶ ይገባል። የገነባነው ነገር ምናልባት የልጅነታችን ታሪክ ሊሆን ይችላል። ምናልባት በሀገሪቱ ኢኮኖሚ የተጠቃን ቤተሰቦች ልንሆን እንችላለን። ምናልባት ነፍ ነገር ሪሌሽንሺፕ ሊሆን ይችላል። ያለህበት የኢኮኖሚ ስታተስ ግን እሱን ይቅርሳትል ፀሐይ ማየት በጣም ከባድ ነው። ማፍረስ ያለብህ ግን አለ። ማፍረስ ያለብኝ ግን እንዴትኛው ነው? ቁጭ በል ብትጽፈው ከመቶ በላይ ነው የሚሆነው። ስንት አመት አለን? በጣም ብዙ አመት አለን። ከአንዱ ለአንድ ሳምንት እንጀምራለን። እንደዛ ከሆነ የሚሆነው አይደል? ለአንድ ሳምንት እስቲ ቁጭ ብላችሁ ይዩትና መጀመሪያ ማፍረስ ያለብኝ ግንድ ማፍረስ ስትጀምር የመጀመሪያው ነገር የምትሰራው የሆነ ሀቢት ይኖራል። ለምሳሌ በጣም ስኬታማ ሰው ነው መሆን የምፈልገው ስኬታማ ሰው ተኝቶ አረፍድም አይደል የመጀመሪያው ነገር ልታሻሽላት የምትገባው ሷል ሊሆን ይችላል ምክንያቱም 100 ችግር ቢኖርብ 100ውን ችግር እንዲ አይደለም ተፈርሰው በፕሮሰስ ነው የመጣው 100 ችግር በሂደት ነው የመጣው የ100 ችግር አንደኛው ችግር ነገር ሲ 100ዎችን ጠቅለን ፓሬት አለቀ በቃ ስለምንድን ነው 100 ነገር ብትይ 100ውን ነገር አላቀው 100ውን ነገር አላቀው ለምሳሌ ጊዜም ነው ጊዜም አይበቃኝም አሁን አነገ ለንገርሽ ቀድም ታክሲ ውስጥ የመጣው ደባሪ ስሜት ተሰማኝ ከየት ነው የመጣው? አላቀውም! ግን ምን ማለት ነው? አእምሮዬ ኔጌቲቭ ነገር ላይ ስታክ አድርጓል ማለት ነው። ሺፍት አድርገው! አእምሮን ለውጠው! አመስግን! ፊላር ከጎን ካለው ሰው ጋር አውራ! ሰውነት ሪላክስ አድርግ! ፈጣሪን አመስግነው! ላይፍ አሪፍ ነው!
ሽፍት ያረጋ ግን እዚህ ጋር አላስቆመ ጊዜ አይበቃኝም የሚባለው ነገር ጭንቀላተ ላይ ያለ ሐሳብ ነው የማይበቃ ጊዜ ይላል ለሐሳብ ወይም ለጭንቀት እኮ ጊዜ ይበቃኛል ብለፈታ ብለ እየተጨነቅከው ነው consciously ስላላወቀ ይኸውልሽ እሺ ጊዜ ለዚህኛው ነገር ነው የሚበቃኝ ለዚህኛው ነገር ሲሆን ግን ምናልባት ላልጨርሰው እችላለሁ ብለ ያሰብክ ነው ይሄ ነው መንገድ ሊሆን ይችላል ነገሮችን በደንብ አይተ ማፍረስ ያለብን ግንድ ይሄ ነው ብለ ሐሰበ የመጀመሪያው ነገር ግን ለታፈርሰው የሚገባ ግንብ አለ anyway ሁላችንም ጋር አለ ምስጋና ውስጥ የሆነ ቂም ይዘ ምስጋናው ለቃሉ ብትለው ምስጋና አይሰራም ምስጋና እኮ ስሜት እኮ ነው ከፊሊንግ እኮ ነው የሚጀምረው የኔ መዳናለም ለዛሬ ቀን አመሰግናለሁ ስለው የምር ቀኑ ተመችቶኝ ሊሆን ይገባል ቀኑን ወድጆ ሊሆን ይችላል ይሄ ቀን ለኔ በረከቴ ነው ብዬ ሊሆን ይችላል ውስጥ የሆነ ጥያቄ ኖሮብኝ ማለት ስላለብኝ ለልምድ ብሎ አይሰራ እሺ ልጠይቅ ማፍረስ ያለብኝ ለምን ያስከከውሽ ኦኬ በሁለት አመትሽ እናትና አባትሽ እየተጣሉ ነው አታቂም ያን ነገር ኮንሺስ አይደለሽም ያ ነገር የዛሬ 20 አመት ከ20 አመት በኋላ ያስጨንቅሻል አታቂም ያን ነገር እኮ ገባሽ አሁን ትልቁ ችግር ያልሽው ነገር ትክክል ነው ሁሉን ነገር አናቀው ሚካርትም ያልመሰለሽ the past or our problem is our problem is bottomless pit ነው ፈልገል አትጨርሹም እኔ እንደኔ የፈለገው ዘለም trust me አንድ በአንድ 40 ምንጭ ሰፈር ቀበሌ እዚ ቀበሌ ያለው ምን ነበር አስብ የነበረው ብዬ አስባለሁ 9ኛ ክላስ ምን ያን ያልጥር ያለው ግን አንዱ ነገር መቶን ነገር አድርጉ ብንላቸው አያደርጉ ግን ጥያቄው ላይ ልነሳ የጠየከኝ ጥያቄ ላይ ያ ሁለት አመቱ ላይ ነው የሆነው ሁለት አመቱ ላይ ቤተሰቦቹ ሲጣሉ ተጣሉ በጣም የሰውነት የሰብኮንሺየስ ማይንድ በጣም ማግኒፊሰንት የሆነ ድንቅ የሆነ ጥበቡ ልንገረ relationship ላይ ነው የሚመጣው manifest የሚያደርገው ቤተሰቦቹ ሲጣሉ ከሆነ ያየው ከሁለት አመት በፊት trust and mistrust ወይም ደግሞ የማመንና የጥርጣሬ መንፈስ develop ያደርጋሉ ልጆች የመጀመሪያው ነገር ማለት ነው ስለዚህ ቤተሰቦቹ ሲጣሉ የሚያየው ከሆነ mistrust ነው develop ያደረገው ማለት ነው ማለትም ዓለምን አያምንም ዓለም safe አይደለችም ጨቅጫቃ ሰዎች አሉ ፍቅር የሚባለው ነገር የለም የሚባለው ነገር subconsciously ወይም ንቁ ባለው ነው ህሊናው ይዞ ነው የሚያድገው then እያንዳንዱ ችግር ትልቅ ስትሆን በራሱ ስቴጅ በራሱ ደረጃ ማኒፌስት የሚያደርግበት ነገር ያገኛል ለምሳሌ የሁለት አመት ልጅ ነው ቤተሰቦቹ የሚጣሉ ከሆነ ሚስትረስ ዲቨሎፕ አድርጓል የመጀመሪያው ነገር ወይም ጥርጣሬን በቂ ፍቅር የለም የሚባለው ነገር ይዞ ነው የሚያድገውና ገስዋ ትልቅ ሲሆን 20 ምናምን አመቱ ላይ ሲሆን ወይም ሪሌሽንሺፕ የፍቅር ግንኙነት ፕሮባብሊ መሰረታል ተብሎ በሚታሰብበት እድሜ ላይ ማኒፌስት የሚያደርግበት ችግሩ ራሱን አግዝፎ የሚያወጣበት መንገድ ሪሌሽንሺፕ ላይ ነው ስለዚህ ሪሌሽንሺፕ ላይ ጥያቄ አለበት የትኛውም ሪሌሽንሺፕ ላይ ዛሬ ሪሌሽንሺፕን ካፈረስከው ነገም በተመሳሳይ ሁኔታ ነው የምታፈርሰው ከነገ ወዲያም በተመሳሳይ ሁኔታ ነው የምታፈርሰው at the same time ደጋግመህ የምታስበው ነገር ትናንት ስላፈረስክበት መንገድ ነው ቆመ ማሰብ ስትጀምር የሪሌሽንሺፕ ፍራት አለብህ ማለት ነው የግድ ወደ ሁለት አመቱ ሄደ እናትና አባቴ እየተጣሉ ነው የሚለው ችግር ላይ መድረስ አለበት ምክንያቱም ሰውነቴ ችግሩን በትልቁ ማንፈስት ገባን አንቺ እኔ አወቅሽው ዩኒቨርሲቲ ሳይኮሎጂ ተምረሽ ወይ መጻፋን በበሽ ነው trust me wow እሺ እምነት እናውራ ሁሉ ጊዜ ሰዎች እንደሚያማክር ሰው ሁሉ ጊዜ ትዳርኮች እንደሚያረክ ሰው ሰዎቹ ልጅነታቸው ካደጉ በኋላ ህይወታቸው ላይ ኢምፓክት እንዳለ አያውቁም 99.9% ሰዎች የችግራቸው ምንጭ ሳብኮንሺየስ አምሯቸው ላይ ያለው አሉታዊ ሐሳብ እንደሆነ አያውቁም which is the truth ጨለማ ማለት ያኮ ነው ይሄን ቢያቆማ ይሄም ነገር አያስፈልግም ማን ለዛ ኮኑ ሰዎች ቆም ብለው አያቅ ይሁንሽ ችግር መች ነው የጀመረው ሳይሆን ደጋግሞ የሚመጣው ችግር ሩት ሊኖረው ስር ሊኖረው ይችላል ብሎ ቆሞ መጠየቅ አለባቸው ሁሉንም ሩት ግን ትራክ አታረጊም እሺ የሰው ልጅ በስድስት ወር ገና አንቺ እናትሽ ማጽን ውስጥ ሆነሽ you hear ትሰማለሽ ሲገጥም ሰማለሽ አታቂውም እኮ ካደግሽ በኋላ የእናትሽ ማጽን ውስጥ ሆነሽ የነበረ ኔጌቲቭ ኢነርጂ ውስጥ እንደገባ አታቂም ግን ምንድነው ኔጌቲቭ ኢነርጂ መሆኑን ታቂያለሽ ከየትም ይምጣ እንዴትም ይምጣ መጥፎ ልጅነት ይሁን የተሰበረ ትዳር ይሁን ዘና ይሁን whatever it is አንድ ሺ ሀቢት አለሽ አምሯችን ላይ ኔጌቲቭ የፈለገው ይሁን አንድ ነገር ግን አለ ሀቢት ማለት ኔጌቲቭ ሐሳብና ስሜት ነው ያ ነገር ኔጌቲቭ ከሆነ አሚን ኔጌቲቭ ሀቢት ኔጌቲቭ ሐሳብና ስሜት ነው አሉታዊ ሐሳብና ስሜት ነው ፖዚቲቭ ደግሞ አዎንታዊ ሐሳብና ስሜት ነው ማን ያዘዋል እኔ ማደርገው ነው ማውራው ኔጌቲቭ ስሜት ላይ ከሆንኩኝ ኢሚዲየትሊ ማን ያዘዋል ኔጌቲቭ ቫይብሬሽን ላይ ነው ያለው ከቲምንታ ወይ አንቺ ዘርበሽ ሊሆን ይችላል ወይ ኔጌቲቭ ከሆነ እሱ አያገባኝም የኔ ኃላፊነት አሁን ላይ መገኘት ነው የኔ ኃላፊነት ኔጌቲቭን ሐሳብ ገልብጬ በረከቴን ማሰብ ነው ከፈጣሪ ጋር መሆን ነው ይቅር ማለት ነው ገባሽ ማመስገን ነው ሰረንድ ማድረግ ነው ይሄን ሳደርግ በውስጤ ያለው ህመም ትራንስሚት ያደርጋል ወደ ሰላም ያ ጭንቀት ያ ፍርሃት ያ አሉታዊነት ወደ ሰላም ወደ ደስታ ወደ ፍቅር ትራንስሚት ያደርጋል ማለት ነው ያ ቀደም
በጣም ብዙ ሰዎች የማያውቁት ቃል ሂሊንግ ነው ወይም በራስ በፕሮሰስ መዳን የሚለውን ነገር ብያለሁ አይደል? በራስ በፕሮሰስ ነው የምትድነው። በሂደት ራስን ታድናለህ። ለምሳሌ ቅድም እኔ ያልኩት ችግሮች መዘርዘር ሊሆን ይችላል። አንተ ደግሞ አሁን ምን አልክ? አሁን ላይ መገኘት then forgiveness ወይም ይቅር ማለት እናንተን ይቅር ማለት ጀመር አሁን ላይ ተሆናለህ። consciously ሰውነት ያቀዋል። አሁን ለምሳሌ 1 ሚሊየን የልጅነት ችግር ሊኖርብህ ይችላል። ማኒፌስት የሚያደርገው ግን በ10 መንገድ ሊሆን ይችላል ወይም ደግሞ በጣም በትልቁ በህይወት ብዙ አይነት ዲስትራክሽን የሚያመጣው በ10 መንገድ ሊሆን ይችላል። የመጀመሪያው ነገር የግድ ስሩ ድረስ ልትሄድ አይገባም። ምክንያቱም የኖርከው ጊዜ ብዙ ነው። ሲሰላ ብዙ አይነት ኤክስፒሪየንስ አለ። ብዙ ያደረካቸው ድርጊቶች አሉ። እነዛን ሁሉ ድርጊቶች አጠራቅመ ማጣት አትችልም። ግን እነዛ ሁሉ ድርጊቶች አሁን ላይ ያለውን የህይወት አሁን ላይ ያለውን ልምድህን ዲስትራክት የሚያደርጉበት በጣም ትንሽ ነው። ለምሳሌ relationship አንድ ነገር ሆኖ በሚሊየን ምክንያት ነው ሰፖርት የተደረገው። በሚሊየን ድርጊት ነው ሰፖርት የተደረገው። በጣም ብዙ አይነት ድርጊት አሳልፈሃል። ግን አሁን ላይ ያለህበት relationship ትናንት ያልዳነ ትናንት አለ። ያልዳነውን ትናንትህን ለማምጣት ይቅር ማለት ያለብህ 1 ሚሊየን ሰዎች ላይ ሆኖ ይችላል። ምናልባት ቤተሰብን ይቅር በማለት ልትጀምር ትችላለህ። ኦኬ ቤተሰብን ደጋግመህ ስትወቅስ ራስህን ልታገኘው ትችላለህ። የግድ ስሩ ድረስ መሄድ የለብህም። ግን ወደ ኋላ ስትሄድ ግንኙነት የሚባለው ነገር አስበው። የግንኙነት መሰረት ቤተሰብ ነው። ግንኙነት ስታስብ ስለቤተሰቦች የምታስበው ነገር ምንድነው? ጥሩ ፍቅር አልሰጡኝም፣ አላስተማሩኝም ነበር፣ እንዴት ከሴትና ከወንድ ጋር መሆን እንዳለብኝ አልነገሩኝም የሚባል ኮንቨርሴሽን የሚባል ንግግር ከራስ ጋር ስታገኝ ይቅር መባል ያለበት ሪሌሽንሺፕ ከቤተሰቦች ጋር አለ ማለት ነው። አንድ ሹ ጋር አደርስ መድረስ አይጠበቅብህ። መድረስም ስለማትችል ኢትስ ቦተምለስ ነው። ልደርስበት አትችልም። ግን መቆም ስትጀምር የሆነ ስሜት ሲሰማ ቆይ እዚህ ጋር ልቁም ምንድነው እየተሰማኝ ያለው ስትል ወደ ትናንት ነው የምትሄደው። ይሄ ሁሉ ነገር ደግሞ የሚጀምረው ቅድም እንዳልኩት ኢግኖራንስ ነው። ሰዎች አናይም። የሆነ ችግር ካለበት ኦኬ እንደዚህ ነው ተፈጥሮ ነው የምንለው። ተፈጥሮ አይደለም ችግር፣ ተፈጥሮ አይደለም ችግር፣ ኖርማል ነው። ወደ ተፈጥሮ ለመሄድ ግን 1 ደቂቃ 10 ደቂቃ በየቀኑ ስለራስ እየወሰድ ቆመን ልታስብባቸው የሚገቡ ነገሮች አሉ ማለት። በዛ መንገድ ግንዱ ልታፈርሱ ትችላለ። ግንዱ ሲፈርስ ፀሐያም ማየት ይጀምራል። ለኔ ቀለል አድርጌ ማውራው ለማንም ሰው ሙስሊም ይሁን ክርስቲያን ይሁን ህፃን ይሁን በሱ ሲምጣ የማውራው ነገር አለ። ሄይ ሐሳብና ስሜት ፓወር አለው። ለማንም ሰው ስለ ራስ፣ ስለ ገንዘብ፣ ስለ ጠቅላይ ሚኒስትሩ፣ ስለ ፖለቲከኞች፣ ስለ ትናንት አሉታዊ ሐሳብና አሉታዊ ስሜት ከያስክ አንተ ኢግኖራንት ፐርሰን አላወቅም። ያ መርዝ የሆነ ሐሳብ ያ ጨለማ የሆነ ሐሳብ መጀመሪያ የሚጎዳው አንተን ነው። እኔ ብሰድብ፣ እኔ ባጠቃ፣ መንግስት መጥፎ ቢሆንብ፣ አለቃ በር ቢዘጋብ፣ ስለ አለቃ መጥፎ ነገር ካወራ፣ ስለሱ መጥፎ ስሜት ከያስክ አንተ መጥፎ ነገር ወደ አንተ እንዲመጣ አትራክት ያደረክ ነው። አለክ ህግ ቁጥር 1 ባንጻሩ ፖዚቲቭ ነገር አውንታዊ ነገር በጎ ነገር ስለ ራስ፣ ስለ ሰዎች፣ ስለ ገንዘብ፣ ስለ አሜሪካ፣ ስለ ፖለቲካው፣ ስለ ገበያው፣ ስለ ኑሮው ምርጥ ሐሳብ፣ በጎ ሐሳብ፣ አነቃቂ ሐሳብ፣ የተስፋ የእምነት ሐሳብ ይዘ በልብ ካለው በስሜት ከለወስከው ሰውነት እንደ ሐሳቡ እንዲያደርግ ትገፋዋለህ። የምታደርገው ነገር ደግሞ እንደ ሐሳቡና እንደ ስሜቱ እንደ ድርጊቱ አይነት በጎ ይሆንልሃል። ያ በጎ ነገር በጎ ሰው ይስባል፣ በጎ ሰው ያመጣል። ሰዎች ስለማያውቁ ራሽናል ለመሆን ይፈልጋሉ። ጥሩ ኮሽ ላንቺ ጥሩ ይሆናሉ፣ መጥፎ ኮሽ ላንቺ መጥፎ ይሆናሉ። ከዛ የተነሳ ዓለማችን ላይ አንድ ነገር ልንገርሽ፣ አንድ ነገር በራሱ ጥሩ መጥፎም አይደለም። እኔ ባለፈው የሆነ ሰው ጋር ያወራው የምር ወደ ኋላ ዞሬ ልጅነቴን ችግሮችን በሙሉ አየውና ወይን እግዚአብሔር ይሁላ ችግር ባይኖር ሲወታል ደርስም ነበር። የምር ማለት ነው የምር ችግሮቼ በረከቶቼ ናቸው። የምር ችግር ብሎ ነገር እዚህ ምድር ላይ አሁን ችግር የሚለው ነገር የዛሬ 2 ዓመት 3 ዓመት ወደ ኋላ ተመለሼ ሳይ በረከቴ የምለው ነገር እንደሆነ አውቃለሁ። አንድ ነገር በራሱ ጥሩም አይደለም መጥፎም አይደለም። ብቸኛው ሊስን ተራራው ተራራ ነው። ዛፉ ዛፍ ነው። ፖለቲካው ፖለቲካ ነው። ህንፃው ህንፃ ነው። ይሄ ሬዲዮ ፕሮግራም የሬዲዮ ፕሮግራም ነው። ጥሩ ነው መጥፎ አእምሯችሁ ውስጥ ነው የሚመጣው። ማን ያዘዋል? ጥሩ ነው መጥፎ የእናንተ አእምሮ ውስጥ ነው። እኔ አእምሮ ውስጥ በፍጹም አሉታዊ ነገር መያዝ አልፈልግም። ያስከፈለኝን ዋጋ አውቃለሁ። ማማረሬ፣ መናደሬ፣ መተቸቴ፣ ኢትዮጵያን መርገሜ፣ ትናንትናዬን መጥላቴ፣ የሰዎችን ክፉ ነገር ማውራቴ፣ መፖሰቴ ህይወቴ ምን ያህል እንደበከለው፣ የባንክ አካውንቴን እንዴት እንዳራቆተው፣ ጤናዬን እንዴት እንዳበላሸው አይ ኖ ብቸኛው ብርሃን የምሆነው ስለ ሁሉም ነገር ብርሃን የሆነውን
ሐሳብ ማሰብ ጀምር ብቻ ያ ባይ ዲፎልት እኮ በጣም ብዙ ሰዎች ድንቅ የሆነ ስራ ሳይ የማይታሰብ የማይታለም ነገር ነው የማይታመን ነገር ነው ይላሉ። የመጀመሪያው ነገር ሐሳብና እምነት ላይ እንደሚጀምር ኮ ሰብኮንሺየስሊ እናቃለን ማለት ነው። የምትጠቀመው ቃል እንደዛ ከሆነ ነገሩን ለመግለጽ ወይም ደግሞ የነገሩን በጣም ድንቅነት ለመግለጽ የማይታሰብና የማይታመን ነገር ነው ብለ የምትገልጸው ከሆነ እምነትና ሐሳብ ላይ ነው ማለት ነው ድንቅ ነገር የሚጀምረው። ስለራስህ የምታስበው ነገር በግራ ሆኖ ወደ ቀኝ መሄድ ብፈልግ እየተጓተትክ ነው ያለው ከራስህ ጋር። ሰፖርት የሚደራረግ ወይም ደግሞ የሚደጋገፍ ነገር ነው ሊኖር የሚገባው። ራስን እንደ ባለሀብት እየቆጠርክ ምድር ላይ በቂ የሆነ ብር አለ፣ በቂ የሆነ ሪሶርስ አለ፣ በቂ የሆነ ፍቅር አለ ብለህ ያሰብ ወደ ችግር የምትሄድበት ፖሲቢሊቲ የለም። ስለዚህ ራስን በመሆን የሆነ ነገር በመሆን የምፈልገውን ሰው በመሆን ተመሳሳይ ኤነርጂ መሳብ ነው አይደል ያወራን ያለ ነው። ተመሳሳይ የሆነ ኃይል መሳብ ነው። ኃይሉን ለመሳብ የመጀመሪያው ነገር ኃይሉን ልትሆን ይገባሃል ነው። ሀብት ከሆነ የምፈልገው ስለ ሀብት ነው ልታስብ የሚገባ። ስለ ድህነት እያሰብክ ሀብታም ልትሆን አትችልም። ምክንያቱም ሀሳብህ በዚህ ጋር ያለው ማሞ ሌላ መታወቂያው ሌላ እኮ ይባላል አይደል? ሁለት አይነት ሆነ ልታመጣው አትችልም። ሀብት ከሆነ የምታስበው ሁለቱም አንድ አይነት ኤነርጂ ነው ኮስት የሚያደርግ። ድህነትንም ለማሰብ ሀብትንም ለማሰብ አንድ አይነት ጊዜ ነው የምትወስደው። 24 ሰዓት ለራስህ ብቻ ብታስበው ከበቂ በላይ ነው። ግን ህይወት ላንተ ብቻ አይደለም፣ ካንተ ውጪ ለሆኑ ሰዎች አገልግሎት ለመስጠት ነው ምድር ላይ ያለው። ያለህን ሀሳብ ያለህን ጊዜ ቆም ሀሳብህ ያሰብክ ያለው አሁን ላይ ያሰብክ ያለው ስለ ድህነት ነው። ስለ ድህነት ያሰብክ ከሆነ ሀሳብህን መግራት የምትችለው እዛው ላይ በመቆም ነው። ና ሀብት የሚባል ነገር ነፃ ነው። ስለዚህ ስለ ሀብት ማሰብ ይችላል። ከማሰብ ነው የሚጀመረው። ማሰብ በጣም እየበዛ ሲሄድ የራሱ የሆነ ቦዲ ኬሚካል ቼንጅ ያመጣል እኮ አይደል? ሰውነት ላይ የሚያመጣው ለውጥ አለ። ሰውነት ሰብኮንሺየስ ማይንድ ነው ወይም ደግሞ ንቁ ያለው ነው ልቦና። እውነትና ውሸት የሆነውን ነገር የማያውቀው የአይምሮ ክፍል። እሱ ደግሞ በስሜት መለወጥ ይጀምራል። ስለ ሀብት ማሰብ ሲጀምር በስሜት መለወጥ ይጀምራል። ያን ነገር ሊያግዘው የሚችል ቫይብሬሽን፣ ያን ነገር ሊያግዘው የሚችል ኢነርጂ አትራክት ማድረግ ይጀምራልና የምንፈልገው ሀብታም መሆን ከሆነ ስለ ሀብት ነው ማሰብ ያለብን ማለት ነው። ሀሳባችን ላይ ነው መቆም ያለብን። ሀሳባችን ላይ ለመቆም ደግሞ ራሳችን ኮንሺየስሊ ንቁ ሆነን በደንብ ልንገራው የሚገባ ብዙ ሀሳብ አለ ማለት ነው። ይህን ከሚያደምጡ ሰዎች ምናልባት በጣም ጥቂቶች ብቻ የሚያደርጉትን ነገር ልንገራችሁ። በንቃት ሰውነት ውስጥ አእምሮ ውስጥ ሆኖ የሚፈልገውን ነገር የሚያስብ ሰው ደሃ ሆነ አይ ዶንት ኬር፣ ድህነቴ ገደል ይግባ፣ የባንክ አካውንቴ ዜሮ ነው አውቃለሁ፣ ግን ሀብትን አስባለሁ። በሽታ ላይ ካለ ልብ ውስጥ ምዕሎ የሆነን ጤና የሚመለከት፣ በትምህርቱ ሰነፍ ከሆነ አንደኛ ሆኖ እያንዳንዱን አስተማሪ አርምቶ የሚያስደምም ተማሪ መሆን፣ ቢዝነስ ከሌለው የፈለገውን ቢዝነስ በውስጥ ከሞመንት ወደ ሞመንት ነው። አሁን ዝም ብሎ ጠዋት አምላካ ያመሰግናለሁ ብሎ ቀኑን ሙሉ እያማረረ የሚውል ሰው ለሱ በረከት የለውም። እሁድ ሲመጣ ወይም አርብ ሲመጣ ቸርች ወይም መስጊድ ሄዶ በቃ መንፈሱን እንትን ያደረግና ሲመጣ እንደ ነው። ይሄ ከደቂቃ ወደ ደቂቃ ከሞመንት ወደ ሞመንት አእምሮን የማስተካከል ጉዳይ ነው። እኔ ጠዋት ስነሳ አእምሮዬን ነው መጀመሪያ የማስተካክለው። የምፈልጋቸው ነገሮች አሉ። በቀን ውስጥ ማሰብ የምፈልጋቸውን ሀሳቦች ማስታወሻ አለኝ፣ ድብን አድርጌ እጽፋቸዋለሁ። አእምሮዬን አንከር አድርገዋለሁ። አንዳንዴ ስፖርት ሰርቼ ስኬትን ተናውጄ ስመጣ እደግመዋለሁ። ማታ ጊዜ ስተኛ የምፈልገውን ሀሳብ የዓለም ዜና ላይ ያለውም አይደለም፣ ኖ ገቢዬ ምን እንዲሆን የምፈልገው፣ ጤናዬ፣ የማህበራዊ ሚዲያ ስራዬ፣ ተከታዮች እኔ የምፈልገው ነገር አለ። ለእግዚአብሔር እኮ ነው የምትሰጪው፣ ለፈጣሪ እኮ ነው የምትሰጪው። ስታስቢ፣ በተለይ ማታና ጠዋት ስትጽፊ፣ ይሄን ስለ ሊትራል ይሄ ካሜራ ለምሳሌ ይሄን ካሜራ 15,000 ብር አካውንት ላይ ሳይኖር 150,000 ብር ካሜራ ነው። ሁልጊዜ እለዋለሁ ይሄን 5D ማርክ 4 ካሜራ ስለሰጠኝ አመሰግናለሁ። ይሄ ሀሳብ ነው። ያንን ካሜራ ይዤ ስጠቀመው ምን ይመስላል? በዛ ቪዲዮ ቅርጬ ስፖስት ምን ይመስላል? የሆነ ቦታ ተጋብዤ የሆነ ካሜራማን እየተከተለኝ ሲቀርጸኝ ሲያነሳኝ ምን ይመስላል? ያንን ሐሳብ ሰዎች አርብቶ የኦሪጅ ፊልም አይደለም፣ ያንን ሐሳብ ወረቀቴ ላይና ሰውነቴ ውስጥ ያለው ስሜት ላይ ኮንስታንትሊ ፊልስ አድርገው አልገባሽም፣ ውጫዊው ዓለም ለኔ ተገለበጠ። ጓደኞቼ ሳይሆን ማኔዘዋል እድለኛ ነኝ ይላል። እድለኛ ነኝ አሁን ኢዮባ ሜቢ ያየ ሂነስ ይሄን ካሜራ ይፈልጋል። ሊትራሊ አሁን ሳይ አይ ማኔዘዋል እድለኛው ሊለኝ ይችላል። እሱም ግን ማድረግ ይችላል። ማንም ሰው ማድረግ ይችላል። ፈጣሪ እንደዛ ነው የሚሰራው። ክብራትና ክብራት ለኢትዮጵያ ብርሃን የሬዲዮ ዝግጅት ተካተሉ ነበረ። አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። እናንተ ኢትዮጵያ ብርሃን ናችሁ። የምትፈልጉትን ስኬት መጀመሪያ በሐሳብ በስሜት በድርጊት ደረጃ ሁኑትና ያ ነገር ወደ እናንተ እንዲመጣ እንደ ማግኔት ሳቡ ትላለው። ማኔጅ ወርሽቱና ሰላም አታላይ ከሙሉ የአዋሽ ኤፍኤም
97 የስቱዲዮ ሰራተኞች ጋር አብረናችሁ ነበርን። መልካም ምሽት ይሁን። ይተባረክ ይሁን። ቴንክ ዩ።